ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ኦርቢት ሚዲያ ተከታዮች ከኦርቢት ሚዲያ የሳቱን ዜና ይዘን ቀርበናል አብራችሁን ቆዩ የሙዚቃ አቀናባሪና ድምጻዊ ፍቃዱ ማንዛ ታሰረ ታዋቂው የሙዚቃ አቀናባሪና ድምጻዊ ፍቃዱ ማንዛ በደቡብ ኢትዮጵያ ክልል ወላይታ ሶዶ ከተማ መታሰሩን የከተማዋ ነዋሪዎች ገልጸዋል። አንድ የከተማዋ ነዋሪ እንደገለጹት ከሆነ ፍቃዱን ለእስር ያበቃው ባለፈው ሰኔ 1 ቀን 2016 ዓ.ም ምረት እንዳይከበር ስለተከለከለው የዌስሩቅ በመባል የሚታወቀው የዘሴ ብሔረሰብ ዘመን መለወጫ የባል ሙዚቃ ማቀናበሩ ነው። በዓሉን ለማክበር ከፍተኛ ዝግጅት ያደረገውና በኋላም በ ክልሉ ጸጥታ ኃይሎች የተቀናጀ ተኩስ ተከፍቶበት ለመቋረጥ የተገደደው የዘሴ ብሔረሰብ ኢትዮጵያ ውስጥ ከሚገኙ ብሔረሰቦች አንዱ ሆኖ ህገ መንግስታዊ ዕውቅና የተሰጠው ነው። የሙዚቃ አቀናባሪና ድምጻዊ ፍቃዱ ብሔረሰቡ በሀገሪቱ ህገ መንግስት የማንነት ዕውቅና የተሰጠው መሆኑን በመገንዘብ የቀረበለትን የስራ ጥያቄ ተቀብሎ ለበዓሉ የሚሆን ሙዚቃ ማቀናበሩንም የመረጃ ምንጫችን ገልጸዋል። ይሁን እንጂ በጥላሁን ከበደ የሚመራው በኢትዮጵያ ክልል ጸጥታ ኃይሎች ከአቶ ጥላሁን ከበደ ወስደዋል በተባለው ተልእኮ ፍቃዱ ማንዛን ከስቱዲዮ አፍነው ወስደው ማስራቸውም ታውቋል። አቀናባሪ ፍቃዱ በሌላ ወንጀል የማይፈለግና በስራው ብቻ የሚታወቅ መሆኑን የገለጹልን የሶዶ ከተማ ነዋሪ አቶ ጥላሁን ከበደ፣ አቶ ሳሙኤል ፎላና የዞኑ ሰላምና ጸጥታ መምሪያ ኃላፊ ፍቃዱ የሙያ ስራውን እንደ ወንጀል መቁጠራቸውን የመረጃ ምንጫችን አስረድተዋል። በተለይ አቶ ጥላሁን ከበደ ንጹሃን ዘይሴ ህዝብ ላይ በአራቱ መቅጣጫ አድማ ብተና መደበኛ ፖሊስና ሚሊሻ አሰማርተው ከአምስት በላይ ሰዎችን ማስገደላቸውና ከ200 በላይ ሰዎችን ማሳሰራቸው ይታወቃል። በዚህ ተግባራቸው በወንጀል መጠየቅ የሚገባቸው የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደና የጋሞ ዞን የስራ ኃላፊዎች ለአቶ ሳሙኤል ፎላ ተልኮ በመስጠት ማሳሰራቸውንም ከአካባቢው ያገኘነው መረጃ ያመለክታል። የአፈር ማዳበሪያ ለመውሰድ በተሰበሰቡ አርሶ አደሮች ላይ በተፈጸመው ጥቃት ከ27 በላይ ሰዎች ተገደሉ። በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች ከ27 በላይ ሰላማዊ ሰዎች በመንግስት ጸጥታ ኃይሎች መገደላቸውን የአካባቢው ነዋሪዎች ገልጸዋል። የመንግስት ጸጥታ ኃይሎች በተለይ መከላከያ ሰራዊት አባላት ቤት ለቤት ዞረው ያገኟቸውና መንገድ ላይ የተገኙ ሰላማዊ ሰዎችን መግደላቸውን ከአይን እማኝ የተገኘው መረጃ ያመለክታል። ለ27 ንጹሃን ሰዎች ሞት ምክንያት የሆኑ ጥቃቶች የተፈጸሙት ሰኔ 17 እስከ ሰኔ 19 2016 ዓ.ም ምረት ባሉት ተከታታይ 3 ቀናት ነው። ሰኔ 19 ቀን 2016 ዓ.ም ምረት በሰሜን ሸዋ ዞን ጣርማበር ወረዳ ከደብረሲና ከተማ ወጣ ብላ በምትገኝ ሾላ ሜዳ የመንግስት ጸጥታ ኃይሎች በፈጸሙት ጥቃት ቢያንስ 15 ሰዎች መገደላቸውና 4 የሚሆኑ ሰዎች መቁሰላቸውን ነዋሪዎች ተናግረዋል። ደብረሲና ከተማ አጋምበር መገንጠያ በተባለ ሰፈር ከቀኑ 11 ሰዓት ተኩል ጀምሮ በተፈጸመው ጥቃት የአፈር ማዳበሪያ ለመውሰድ ከተለያዩ ቀበሌ የመጡ አርሶ አደሮች እንደተገደሉም ከጥቃቱ የተረፉ ግለሰቦች ለቢቢሲ ገልጸዋል። የመንግስት መከላከያ ሰራዊት አባላት ምግብና መጠጥ ቤቶች ዞረው ጥቃት መፈጸማቸውንም የገለጹት ነዋሪዎች ማሙሽ በተባለ ሻይ ቤት የነበሩ 8 የሚሆኑ ሰዎችን ሻይ ቤት ውስጥ ገብተው እንደገደሏቸውም ነዋሪዎች ተናግረዋል። ከዚህም በተጨማሪ ሰሜን ጎጃም ዞን ይልማና ዴንሳ ወረዳ አንዲት ከተማ ሰኔ 17 ቀን 2016 ዓ.ም መከላከያ ሰራዊት አባላት 11 ንጹሃን ሰዎችን መግደላቸውንም ነዋሪዎች ገልጸዋል። በኢትዮጵያ የመንግስት ጸጥታ ኃይሎች በተለይ መከላከያ ሰራዊት አባላት በሚፈጽሙ ተደጋጋሚ ጥቃት እስከ ዘር ማጥፋት የሚደርስ ወንጀል መፈጸሙን ገለልተኛ ዓለም አቀፍ ተቋማት በምርመራቸው አረጋግጠዋል። አምነስቲ ኢንተርናሽናል፣ ሁማን ራይትስ ዎች፣ ኒው ላይን ኢንስቲትዩት እና መሰል ተቋማት የሚጠቀሱ ሲሆኑ መከላከያ ሰራዊት አባላት በአማራና በኦሮሚያ ክልሎች በቀጠለው ጦርነት መሰል ወንጀል እየፈጸሙ መሆናቸውንም እየገለጹ ነው።
ከምራብ ትግራይ የተፈናቀሉ የትግራይ ተወላጆች ወደ ቀያቸው እየተመለሱ ነው። ሁለት አመታትን በፈጀው ጦርነት ምክንያት ከምራብ ትግራይ የተፈናቀሉ የትግራይ ተወላጆች ወደ ቀያቸው እየተመለሱ መሆኑን የትግራይ ጊዜያዊ አስተዳደር ገልጸዋል። የፌደራል መንግስትና ህወሓት በገጠመው ጦርነት ምክንያት ከነባር ቀያቸው ከተፈናቀሉ የሽሪንዳ ስላሴ፣ ማይጸብሪና ጠለምት ነዋሪዎች የሚጠቀሱ ሲሆኑ ከሰላም ስምምነት በኋላ በዛሬው ዕለት ወደ ቀያቸው ተመልሰዋል። እነዚህ ተፈናቃዮች ላለፉት 3 አመታት በተለያዩ ማቆያ ካምፖች የተጠለሉ ሲሆኑ ለከፍተኛ ራብ፣ ርዛትና በሽታ ተጋልጠው ቆይተዋል። ባለፈው ግንቦት ወር ከራያ አላማጣ አካባቢ የተፈናቀሉ የትግራይ ተወላጆች ወደ ቀድሞ ቀያቸው መመለስ መጀመራቸው የሚታወስ ሲሆን ይህም የስምምነቱ አንዱ አካል ነው። የፌደራል መንግስት የፕሪቶሪያ የሰላም ስምምነት ሙሉ በሙሉ ተግባራዊ ለማድረግ ፈቃደኛ አይደለም የሚል ትችት ከክልል መንግስት ሲቀርብ እንደነበረም ይታወሳል። የፌደራል መንግስት የኤርትራና የአማራ የተቀናጁ ታጣቂዎች በወሰዱት የኃይል እርምጃ የጦር ወንጀል፣ የዘር ማጥፋትና ሰብአዊነት ላይ ወንጀል መፈጸሙን የዓለም አቀፍ ተቋማት በጥናት አረጋግጠዋል። የፌደራል መንግስት ለተጎጂዎች እርዳታ ማቅረብ የሚችልበት አቅም እንደሌለው ተገለጸ። የፌደራል መንግስት በሰው ሰራሽና በተፈጥሯዊ አደጋዎች ምክንያት ድጋፍ ለሚሹ ዜጎች እርዳታ ማቅረብ የሚችልበት አቅም እንደሌለው ለክልሎች ገልጿል። በመሆኑም በሁሉም ክልሎች ለተረጂዎች የሚያስፈልጋቸውን እርዳታ 70% ራሳቸው ክልሎች እንዲያቀርቡ የፌደራል መንግስት መወሰኑም ታውቋል። ክልሎች በአደጋና ስጋት አመራር ኮሚሽን በኩል የእርሻ መሬት በመውሰድ አምርተው የምግብ እርዳታ የሚፈልጉ ዜጎችን ራሳቸውን ችለው እንዲረዱ እንደተደረገም ተጠቁሟል። የክልሎች ነዋሪዎች ሲፈናቀሉም ሆነ ድርቅ ሲያጋጥማቸው ለድጋፍ የሚሆን የምግብ አይነቶችን እንዲያመርቱና ለአደጋ ጊዜ እንዲያከማቹ መመሪያ መሰጠቱም ተጠቁሟል። ከእህል ምርቱም በተጨማሪ የገንዘብ በጀት መድበው ድጋፍ እንዲያቀርቡ አቅጣጫ የተቀመጠ ሲሆን ቀሪውን 30% የሚሆነውን ድጋፍ የፌደራል መንግስት እንደሚሸፍንም ታውቋል። የፌደራሉ መንግስት እዚህ ውሳኔ ላይ የደረሰው አገሪቷን በገጠመው ኢኮኖሚያዊ ኪሳራ ምክንያት መሆኑን የገለጹት አስተያየት ሰጪዎች መንግስት መደበኛ አገልግሎት መስጠት የማይችልበት ደረጃ ላይ መድረሱንም አስረድተዋል። ከዚህም በተጨማሪ ሀገሪቷን የገጠመው የዲፕሎማሲ ቀውስ ሁሉን አቀፍ ኪሳራ ያደረሰ መሆኑን የሚጠቅሱት አስተያየት ሰጪው መንግስት የዲፕሎማሲ መርህና ዓለም አቀፍ ተቋማት አቅጣጫ የማይከተል በመሆኑ ድጋፍ ሰጪ ተቋማት መቀነሳቸውንም ጠቁመዋል። ዩኒቨርሲቲዎች በመጪው አመት ተማሪዎችን መመገብ እንደማይችሉ ተነገረ። የመንግስት ዩኒቨርሲቲዎች ከመጪው አመት ጀምሮ ተማሪዎችን መመገብ የማይችሉበት ደረጃ ላይ መድረሳቸውንም የህዝብ ተወካዮች ምክር ቤት አባላት ተናግረዋል። የምክር ቤት ተወካዮች ይህን የተናገሩት የ2017 በጀት አመት እቅድና የበጀት ድልደላ በሚመለከት በተደረገው ስብሰባ ላይ ነው። የገንዘብ ሚኒስትሩ እየው ተካልኝ ባደረገው ገለጻና ማብራሪያ መንግስት በቀጣይ አመት ለዩኒቨርሲቲዎች የበጀት ጭማሪ አያደርግም ብለዋል። መንግስት የበጀት ጭማሪ የሚያደርገው በጥናት ተመርኩዞ መሆኑንም ያስረዱት እየወጠቃልኝ በዩኒቨርሲቲዎች ተጠንተው የሚሰሩ የማህበረሰብ አገልግሎት ፕሮጀክቶች እንደሚቋረጡም ተጠቁሟል። መንግስት የገጠመውን የበጀት ቀውስ ለማስተካከል በሚል በዩኒቨርሲቲዎች ላይ የወሰደውን እርምጃ የወቅቱን ገበያና የትምህርት ተቋማቱን ባህሪ ያላገናዘበ መሆኑን የጠቀሱት የምክር ቤቱ አባላት በተለይም ከተማሪዎች ምገባ ጋር የተቀመጠው አቅጣጫ ሊጠን እንደሚገባ ጠቁመዋል። መንግስት ትኩረት ሰጥቶ ማስተካከያ ካላደረገና በጀት ካልጨመረ በዚሁ አመት የገጠመው የበጀት ቀውስ ከመባባሱም አልፎ የተማሪዎችን ምገባ ሙሉ በሙሉ ሊያስቆም የሚችል እንደሆነም ገልጸዋል። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም በየለቱ የምናሰናዳቸው ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። በያላችሁበት ሰላማችሁ ይብዛ።